EthiopikaLink ቻችን ተመልሰናል ፕሮግራሙ EthiopikaLink ነው ጣቢያው ዛሚ 90.7 ዮኒ ቅድም ስለ ዶክተር ቴድሮስ እናወራ ነበር አዎ ዶክተር ቴድሮስ አድሃኖም ታሪክ ለመስራት በጣም ጥቂት ቀናቶች ናቸው የቀሯቸው የዓለም ጤና ድርጅት ለመምራት ከፍተኛ ዘመቻ ሲደረግ ነበር ዶክተር ቴድሮስ አድሃኖም በተለይ ደግሞ በህዝብ ድጋፍ መሪነቱን ይዘው እየመሩ ነው ያሉት ብዙ ሀገራትም አፍሪካ በሙሉ እንዲያውም አሁን ደግሞ የሰማነው ቻይና ብራዚልና ቬንዙዌላም ድጋፋቸው ሰጥቷል ተብሏል የዓለም ጤና ድርጅት ለመምራት ጥቂት ቀናቶች የሚቀሯቸው ዶክተር ቴድሮስ አድሃኖም አሁን መስመር ላይ ናቸው ያሉት ጤና ይስጥልን ዶክተር ጤና ይስጥልን ግዛቸው እንደምን ናችሁ አለን አሁን አየር ላይ ያለነው ዮናስ ሀጎስ ብራኒ ንጉሴና ጊፍት ነን እንደምን ኖት እሺ ግዛቸው አገናኝቶን ወጥቷል ኦኬ እሺ አሁን የት ነው ያሉት ዶክተር አሁን ጄኔቭ ነው ያለው ጄኔቫ በምን ሁኔታ ላይ ነው የሚገኙት የመጨረሻው ሰዓታት ምን ይመስላል የመጨረሻ ሰዓት ጥሩ ነው ድጋፍ እየጨመረ ነው የመጣው ያው እንደሚታወቀው የማጣሪያ ውድድሩ ጥር ወር ውስጥ ነበር ያኔ ባንደኝነት ነው የጨረስነው አሁን ደግሞ ያው ተጨማሪ ድጋፍ ያገኘን ወደ መጨረሻው እንግዲህ ውድድር ደርሰናል ጥሩ ነው ያለው የተሻለ ሁኔታ ወርክሻለ ድጋፍ እንዳለን ማየት ይቻላል የዓለም ጤና ድርጅት መምራት በጣም ትልቅ ስኬት ነው የሚሆነው ለሀገራችንም ለአፍሪካም የመጀመሪያው ነው የሚሆነው እና ይሄንን አሸንፈው የዓለም ጤና ድርጅት ዳይሬክተርነትን ሹመት ሲያገኙ ምንድነው ምን አይነት ኢምፓክት ነው ያለው ለሀገራችን ለአህጉራችን በአጠቃላይ እንዲሁም ደግሞ ለዓለም ጤና እንግዲህ የዓለም ጤና ጥበቃ ድርጅት ከተቋቋመ ወደ 70 አመት ሆኖታል እና በዚህ 70 አመት ውስጥ ከአፍሪካ ኃላፊ አግኝቶ አያውቅም እንግዲህ እኔ ካሸነፍኩ ለመጀመሪያ ጊዜ ነው የሚሆነው ከአፍሪካ ያው ከሀገራችንም ለመጀመሪያ ጊዜ ነው የሚሆነው ይሄ የሚኖረው ጥቅም ምንድነው ከአፍሪካ መኖሩ አይደለም ዋናው ነገር አንዲት የአፍሪካን ሁኔታ የሚረዳ ሰው እዛ ቢቀመጥ የኛ ችግርም ስለሚለይ ከሌሎች ክፍለ አህጉራት ቢያንስ የተሻለ የአፍሪካን ችግር ለመፍታት ያግዛል የሚል እምነት አለ የአፍሪካን ብቻ ሳይሆን ግን የአፍሪካ ችግር ሲፈታ የዓለምን ችግር ለመፍታት ያግዛል የሚል እምነት ነው ያለው ስለዚህ ዓለም ከዚህ በፊት አይታው ከማታውቅ አጣጫ ነው የምታየው ማለት ነው የዓለምን የጤና ሁኔታ ምክንያቱም ሁሉ የሚታየው ከምዕራባውያን አካባቢ ነበር መሪዎቹ በሙሉ ከምዕራብ የሚመጡ ነበሩ ስለዚህ አሁን ለመጀመሪያ ጊዜ እንግዲህ ከአፍሪካ በኩል ወይ ከወደ ደቡቡ ወይም ከታዳጊ ሀገሮች እይታ አንፃር ለማየት የሚያግዝ ሁኔታ ይፈጥራል የሚል እምነት ነው ያለው ስለዚህ ጠቀሜታው እሱ ነው የአፍሪካን ሁኔታ የመገንዘብና የአፍሪካን ችግር ውስጥ ይፈታ ኃላፊው የአፍሪካ ብቻ አይደለም የሚሆነው ኮርስ የዓለም የጤና ጥበቃ ድርጅት ኃላፊ ስለሚሆን እንደዚሁ ሚዛኑን በጠበቀ መልኩ ለቀረው ዓለምን አገልግሎት መስጠት ይቻላል የሚል ነው እይታው ሲስተካከል ግን ለሁሉም ይጠቅማል ነው ይሄ ነው ዋናው ዶክተር እንግዲህ ላለፉት በርካታ ወራት በምርጫ ዘመቻው ላይ ቆይተዋልና የምርጫ ዘመቻው እንዴት ነበር በጣም ፈታኝ የነበረው ሂደት ምን ነበር እንግዲህ የምርጫው ጥሩ ነው ከጅምሩ ምክንያቱም ያወጣነው ስትራቴጂ ጥሩ እየሰራ ነው የመጀመሪያው ስትራቴጂያችን የነበረው አፍሪካን የመያዝ ነው ምክንያቱም መሰረት ሳይጠብ እንግዲህ ሌላውን ነገር መገንባት አይቻልም አይደለም ስለዚህ መሰረታችንን መጀመሪያ እናጥብቅ መሰረታችን ደግሞ
አፍሪካ ነው ስለዚህ አፍሪካ ያልተከፋፈለ ድጋፍ ይገባል ይሄን ደግሞ ማድረግ አለብን የሚል ነበር ስለዚህ የአፍሪካን ሙሉ ድጋፍ ነው ያገኘነው 55 ሀገር ቀላል አይደለም ከዛ ቀጥሎ እንግዲህ ወደ ሌሎች አካባቢዎች ሄድን አውሮፓም ሰሜን አሜሪካም ላቲን አሜሪካም ሌሎችም እነ ፓሲፊክ ኤዥያ ሁሉም አካባቢ የአፍሪካን ድምጽ ይዞ ወይም ደግሞ የአፍሪካን ጉልበት ይዞ ነው የተሄደው የአፍሪካ ተወካይ አንድ ነው ሲባልም ከተለያየ አካባቢ የነበረው ድጋፍ ጥሩ ነው ስለዚህ መሰረቱን ከማጠንከር መጀመራችን ጥሩ ነበረ ሌሎቹንም ለማሳመን ለዛ ነው የባለፈው በቦርዱ በተደረገው ቃለ መጠይቅ የተሻለ ውጤት ያገኘ ነው ማለት ነው መጀመሪያው ዙር ሃንጋሪ የወጣችበት ኦልሞስት 100% ለኢትዮጵያ ነው ድምጽ የተሰጠው ወር ለአፍሪካም በለው ከዛ ቀጥሎ ደግሞ ሁለተኛ ዙር ሁለቱ ሲወጡ ፈረንሳይና ጣሊያን የወጡበት ማለት ነው የተዘለሉበት ያኔ ደግሞ 30 ከ34 ነው ስለዚህ 30 ከ34 ሲሆን ያው ለውድድሩ ሰው ያቀረቡ ሀገሮች ናቸው ለኛ ድምጽ ያሰጡት እንጂ ሌላው በሙሉ ሰጥቶናል ማለት ነው ስለዚህ እዚህ ጋር ማየት የሚቻለው ምንድነው የአፍሪካ አንድነት በጣም ጠቃሚ እንደሆነ አፍሪካ አንድ ስትሆን ሌላውንም ማንቀሳቀስ እንደምትችል ነው ይሄ ከዚህ በፊት ሌሎች ተወዳዳሪዎች ይመጡ ነበር የሞዛምቢክ ጠቅላይ ሚኒስትር የነበሩ ሳይቀሩ ማለት ነው ግን አሁን ወደ ደረስኩበት ደረጃ መድረስ አልቻሉም ምክንያቱ ደግሞ አፍሪካ ራሱ አንድ ድምጽ አልነበረው ስለዚህ አሁን ለየት ያለው ነገር የአፍሪካ ድምጽ አንድ መሆኑ የአፍሪካ አገሮች አንድ ላይ መንቀሳቀሳቸው ይሄ ነው ከዛ እንግዲህ ይሄው የመጀመሪያው ዙር ከተጠናቀቀ በኋላ ከስድስቱ ተወዳዳሪዎች ሶስቱ ተሸንፈው ከወጡ በኋላ ሶስታችን ቀረን እኔ የእንግሊዙና የፓኪስታን ላለፉት 3 ወራት ቅስቀሳ ስናደርግ ቆይተናል እንግዲህ አስቸጋሪው ነገር ምንድነው አንዱ ከዚህ በፊት ውሳኔው የሚሰጠው በቦርድ አባላት ብቻ ነበር 34 ሀገሮች ነበር የሚወስኑት አሁን ግን እያንዳንዱ ሀገር ድምጽ ይሰጣል 194 ከ194 ሀገሮች ውስጥ አብላጫውን ያገኘ ነው የሚያልፈው ስለዚህ ዓለምን በሙሉ መዞር ያስፈልጋል ለምርጫ ቅስቀሳ ስለዚህ አንዱ አስቸጋሪ ነገር ከሰሜን ደቡብ ከምስራቅ ምዕራብ ሁሉም ማዳረስ ያስፈልጋል እንግዲህ ድጋፍ ለማሰባሰብ ይሄ ፈታኝ ያደርገዋል መንቀሳቀሱ እንዳለ ሆኖ ግን ምንወዳደረው በጣም የዲፕሎማሲ ጠንካራ አቅም ካላቸው ሀገሮች ጋር አሁን እንግሊዝን ብንወስድ በጣም ትንሽ የሆነች ደሴት ታጥቀን ኤምባሲ ያላቸው እስከ 10,000 በላይ ህዝብ የሌላት ሀገር የምትባል ሀገር ውስጥ የኤምባሲ ያላቸው ስለዚህ እነሱ ወደ ውድድሩ ሲገቡ በቀላሉ ዓለምን የሚያዳርስ አቅም አላቸው የኛ የሚታወቅ ነው ያሉን ኤምባሲዎች ጥቂቶች ናቸው ስለዚህ የሚወዳደር አይደለም ማለት ነው ይሄ ሌላው ችግር ነበረ የነሱ አቅምና የኛ አቅም የተለያየ ነው ስለዚህ ሃሎ እየሰማን ነው ስለዚህ አቅሙ በጣም የተለያየ ስለሆነ የዳዊትና የጎልያድ ስለሆነ ያንን እንግዲህ ያለውን ያቅም ማነስ ኮምፐንሴት ለማድረግ የሚደረጉ ነገሮች ይኖራሉ ማለት ነው እንግዲህ ሁሉንም ሮጠን መድረስ አንችልም ስለዚህ በጣም ስትራቴጂክ የሆነ እንቅስቃሴ ማድረግ አለብን እሱ ትንሽ አስቸጋሪ ነበር ማለት ነው እነሱ የበለጠ መሮጥ ይችሉ ነበር ከዛ መጨረሻ ሶስተኛ ላይ እንግዲህ ያለው ችግር ምንድነው እንግዲህ እኛ ሁሉም ቦታ መኖር ባንችልም ባወጣነው ስትራቴጂ መሰረት የተሻለ ድጋፍ ማግኘት እንጀምር እነሱ እንግዲህ የተሻለ ኤምባሲ በዓለሙ የተዘረጋ ስላላቸው ሌላ ማቀም ስላላቸው ውጤቱን ያዩት ሲመጡ የነሱ እንዳልሆነ እድሉና ሊሸነፉ እንደሚችሉ እየተገነዘቡ ሲሄዱ ከዚህ በፊት በቆየው አጣጫ ከመሄድ ይልቅ ማለት
በመናቀርበው ማድረግ በመንፈልገው ለውጥ መሰረት እኔ ነኝ የተሻልኩ ተወዳዳሪ በሚለው ከመቀጠል ይልቅ ወደ ስም ማጥፋት ዘመቻ ሄዱ። ይሄ ሌላው አስቸጋሪ ሁኔታ ተፈጠረ ማለት ነው። እንግዲህ ከትልቅ ሀገር ከሚወዳደር እንደ እንግሊዝ አይነት እንደዚህ አይነት ነገር አይጠበቅም። ግን ያላቸው ማሽነሪ አልሰራ ሲላቸው የበለጠ እንዲኖራቸው ወደዚህ ሄዱ። ይሄ ሌላው አስቸጋሪ ሁኔታ ነው የተፈጠረው። ይሄን ያደረጉት ደግሞ እንግዲህ የመጨረሻው ምርጫ የተወሰኑ ቀናቶች ሲቀሩት ነው። እንግዲህ ችግር ቢኖር ከአንድ አመት በፊት ከ9 ወር ከ6 ወር ከ3 ወር ከአንድ ወር በፊት ማቅረብ ይችሉ ነበር። ግን ስም ማጥፋት ዘመቻ ስለሆነ ጥቂት ቀናት ሲቀሩት መራጭ ሀገሮችን ለማወናበድ የተደረገ ነገር ነው። ይሄ ያሳዝናል። ነገር ግን እኛ እነሱ በሚያደርጉት እንቅስቃሴ መሄድ የለብንም። እንደዚህ አይነት የሞራል ውድቀት ሲኖር ያን መከተል የለብንም። ማድረግ ካለብን ከዛ ከፍ ብለን ነው መሄድ ያለብን። ማለት በጎ በሆነ መልኩ ከዚህ በፊት እንደነበረው ውድድሩን በበጎ መልኩ መቀጠል ያስፈልጋል። ጥሩ ሞራል ይዞ መቀጠል ያስፈልጋል። ስለዚህ እነሱ ወደ ተከተሉት አቅጣጫ መሄዱ ጠቃሚ ነው የሚል እምነት የለንም። ማሸነፍ ካለብን ባለው አቅም ተወዳድረን ነው እንግዲህ አሸናፊ መታወቅ ያለበት እንጂ እንደነሱ ወደ ስም ማጥፋት ዘመቻ እየሄዱ ጉዳዩን ለመቀየር የሚያስፈልግ አይመስለኝም። ነገር ግን ያው በሚቀሩት ቀናት እንግዲህ ሞራልን በጠበቀ ሁኔታ ቢሆንም ማለት ስነ ምግባር በጠበቀ ሁኔታ መሄድ ነው የምንፈልገው። እኛ ፖዚቲቭ በሆነ መልኩ መሄድ ነው የምንፈልገው፣ ግን በተጠናከረ መልኩ መቀጠል አለብን። እነዚህ የሚቀጥሉት 2-3 ቀናትን በጣም ወሳኞች ናቸው የሚል እምነት አለን። ድጋፉ ግን በጣም እየጨመረ ነው የመጣው። እነሱም እያወቁት መጥተዋል። ብዙ አዲስ ነገር ይፈጠራል እያላስብን የማሸነፍ እድላችን በጣም ሰፊ ነው። እንግዲህ እግዚአብሔር ይርዳን። ያው ይሳካል የሚል እምነት ነው ያለኝ። አገር ቤትም ያለውን ድጋፍ እያየሁት ነው። በጣም ደስ ይላል። በአፍሪካ ደረጃ ያለውም ድጋፍ በጣም ደስ ይላል። ለኔ ብቻ ሳይሆን ለሀገራችን ለኢትዮጵያ ያላቸው የምሰጥ ክብር የሚያሳይ ነው። ከአፍሪካ ውጭም ከተለያዩ አቅጣጫ የሚመጣው ድጋፍ ደስ የሚል ነው። ሀገራችን በጥሩ የእድገት ጎዳና ላይ ስላለች ተሰሚነቷ ክብሯ እየጨመረ እንደሆነ የሚያሳይ ነው። የአፍሪካ አንድነት እንጠቀምበትም ደግሞ የአፍሪካ አንድ ድምፅ የተሻለ ውጤት ሊያመጣ እንደሚችል እያየን ነው። ስለዚህ ጥሩ ሁኔታ ላይ ነው ያለው። እንግዲህ በጎ ነገር እንጠብቃለን። ያው ማክሰኞ ማታ ውጤቱ ይወጣል። በጣም ደስ ይላል። አፍሪካ ያው ሻምፓኙን ለመክፈት በከፍተኛ ዝግጅት ላይ ነው ያለችው። እንዲያም ወረቀቱ እኮ ተልጧል። እቺ ከላይ ያለችው የምታብለጨልጨው ተልጣ ሻምፓኙን ወደ ላይ ለማፈንዳት በጣም በከፍተኛ ዝግጅት ላይ ነው የምትገኘው። በአጠቃላይ በአፍሪካ ከፍተኛ ጉጉት አለ። ቀደም በዶክተር በጥሩ ሁኔታ ገልጸውታል ሂደቱን። ግን ደግሞ የርሶ የግል ብቃትም አልተጠቀሰም። አሁን ባደረጉት ንግግር የሀገራችን የአፍሪካ እንዳለ ትብብሩና ድምጹ እንዳለ ሆኖ የርሶም ደግሞ በተለይ ደግሞ የጤና ጥበቃ ሚኒስትር ያሉ ያሳኳቸው በሀገራችን ያሳኳቸው የጤና ስኬቶች ለውድድሩ ከፍተኛ አስተዋጽኦ እንዳለው ማየት ይቻላል። ድምጽ አሰጣጥ ላይም ይሄንን በግልጽ ይታይ ነበርና ቀሪዎቹ የውድድር ቀናት በተሳካ ሁኔታ እንዲጠናቀቁ ተስፋ እናደርጋለን። አንድ የመጨረሻ ጥያቄ ግን ዶክተር የማክሰኞ የድምጽ አሰጣጡ ላይ ምንድነው የሚኖረው ነገር ምንድነው? እናንተ አዳራሽ ውስጥ ትገኛላችሁ፣ ራሳችሁን ታስተዋውቃላችሁ ወይስ በዝግ ነው የሚሆነው? እንዴት ምንድነው ሂደቱ? እንግዲህ ሶስታችንም ተወዳዳሪዎች ንግግር እናደርጋለን ለ15 ደቂቃ ከ15 ደቂቃ ለማይበልጥ ጊዜ። ከዛ እንወጣለን። ዘን 194 ሀገሮች ሚኒስትር ድምጽ ወደ መስጠት ይሄዳሉ። ከዛ እንግዲህ የመጀመሪያው ዙር ለማሸነፍ 2/3 ማግኘት ያስፈልጋል። ያ ከተገኘ እንግዲህ የመጀመሪያው ዙር ላይ ማሸነፍ እድል ይኖራል። ያ ካልሆነ
ወደ ሁለተኛ ዙር ይኬዳል። አንድ ሰው ይወጣና ሁለት ሰው ይቀጥላል ማለት ነው። ግን ሁለቱ ደግሞ ከሁለቱ ውስጥ ሁለት ሶስተኛ የሚያገኘው እስኪገኝ ድረስ ውድድሩ ይቀጥልና የማይገኝ ከሆነ በሲምፕል ማጆሪቲ አንዱ ያሸንፋል ማለት ነው። ስለዚህ ይሄ ነው የተያዘው አካሄድ እና ቅድም እንዳልኩት ጥሩ እድል ነው ያለን። የሚቻለውን ያህል እንግዲህ አድርገናል። በግልም በመንግስትም በአፍሪካም ደረጃ ከአፍሪካም በጣም ከፍተኛ ድጋፍ ያደረጉልን ነው። ስለዚህ ጥሩ ውጤት ይመጣል የሚል እምነት ነው ያለኝ። ዋናው ግን ከግሉ ይልቅ ዋናው የጋራው ስራ ነው የሚጠቅመው። መነሻው እንደተባለው አንዳንድ እንግዲህ የግል አቅም ግምት ውስጥ ሊገባ ይችላል። ከሱ በላይ ግን የሚጠቅመው የተባበረ ድምጽ ሲኖር ነው ቅድም እንዳነሳሁትና ስለዚህ እሱም ነው ጥሩ አቅጣጫ ይሆን እንደሚሄድ ያደረገን። ሁሌ በአብዛኛው መተማመኑ ጥሩ ነው። በህዝብ ስትተማመን ወይ በአብዛኛው ተማመን የተሻለ ለውጥ የሚያመጣው ህዝብ ነው። እኔ የሰራሁትም ነገር ቢኖር ባይዘወይ የኔ ግል አይሆንም። እንግዲህ የጤና ባለሙያተኛውም አለ ተረባርቧል። ከዛ በላይ ደግሞ ህዝቡም ራሱ የተሳተፈበት ለውጥ ያመጣ ነው። አሁን እንደ አብነት የሚገለጸው በጤና በኩል ኢትዮጵያ ያሳየችው ለውጥ ማለት ነው። ስለዚህ እሱ ነው አሁንም ለውጥ ያመጣ ያለው ውድድሩም ላይ እና በዚህ አጋጣሚ እንግዲህ ለሁሉም ጤና ባለሙያተኞች ከጤና ጥበቃ ሚኒስቴር ጀምሮ ለሁሉም ህዝባችን እንግዲህ በዚህ ሁሉ ባመጣው ለውጥ ነው እንግዲህ ሀገራችን እየታወቀችና ለዚህ ውድድርም ጠቃሚ ነገር እየተፈጠረ ያለው ማመስገን እወዳለሁ። ያ ብቻ ሳይሆን ግን የጤና ብቻ ሳይሆን ውጭ ጉዳይም 4 ዓመት ሰርቻለሁ። እዛ የሰራነውም ስራ እንደዚሁ ለውድድሩ ጠቃሚ ነው። ይሄም ለሁሉም ዲፕሎማቶች ከኔ ጋር የሰሩት የተሻለ ነገር ለማሳካት ብዙ ያስተካከልነው ነገር አለ። ከዛም የተማርኩት ነገር አለ። አንዳንድ በጣም አስቸጋሪ የሆኑ ድርድሮችን ለመምራት የነበር ግን ውጤታማ የሆኑ ሶማሊያም ሊሆን ይችላል ከሌሎችም አካባቢያችን ያሉ ግጭቶች ለመፍታት ስኬታማ ነገሮችን ከዋልደሮች ጋር ሆነን ሰርተናል። እሱም ጠቃሚ ነው። ያም የኔ ነው ብዬ አልወስደውም። ምክንያቱም ከሁሉም ጋር አብረን የሰራነው ነውና እሱ ነው በሰራተኛው በህዝቡ እምነት ካለ የተሻለ ውጤት ይመጣል። ያ የሁሉም ነው። ያ ነው መሰረት የሚሆነው ጠንካራ የሚሆነው ቅድም እንዳልኩትና እንደዛ ነው የሚያስፈልገን ለወደፊት የሚሆነው። በጣም ጥሩ ዶክተር፣ የመጨረሻው እንግዲህ መልካም ምኞታችንን እየገለጽን የዓለም ጤና ድርጅት ዳይሬክተር ሆነው ሲመረጡ ስንት ዓመት ነው የሚቆዩት? የመጀመሪያ 5 ዓመት ነው እንግዲህ ከዛ በኋላ ሁለተኛ ምርጫ አይኖርና አንድ ጊዜ መድገም ይቻላል። ሰው ከአንድ በላይ አይኖርም። ሰው ድምር ወደ 10 ዓመት ሊሆን ይችላል ማለት ነው። እሺ፣ በጣም እናመሰግናለን ዶክተር ቴድሮስ አድሃኖም ከጄኔቫ በቀጥታ ስላገኘነዎት በጣም ደስ ብሎናል። በቀሩት ጥቂት ቀናት የተሳካ ውጤት እንዲኖርና የዓለም ጤና ድርጅት መሪ እንዲሆኑ ይገባዎታልም እንመኛለን። መልካም እድል። አመሰግናለሁ። በጣም ነው የማመሰግነው። መልካም ጊዜ። ታንክ ዩ። አሜን።